ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታችሁ ይብዛ። ዛሬ የምናሳያችሁ ባሳ ዩኒቨርሲቲ ኢለርኒንግ ፕላትፎርሙን እንዴት መጠቀም እንችላለን የሚለውን ነው። በአጠቃላይ የተለያዩ ዩዘሮች ይኖሩታል። ተማሪዎች ይኖራሉ፣ መምህራን ይኖራሉ፣ ዲፓርትመንት ሄድ ይኖራል። ዲፓርትመንት ሄድ ኮርስ እንዴት አድ ማድረግ ይችላል፣ ተማሪዎችን መጨመር ይችላል፣ ኢንሮል ያደርጋል፣ መምህራኖችን አሳይን ኮርስ አሳይን እንዴት ያደርጋል የሚሉት በጥቂቱ ስራዎች ናቸው። መምህራኖች እንደዚሁ ይህንን ሲስተም በመጠቀም ለተማሪዎች የተለያዩ ኮርስ ማቴሪያሎችን እንዴት አፕሎድ ያደርጋሉ፣ ስላይድ፣ ቡክ፣ ሪፈረንሶች እንደዚሁም ቪዲዮ ሌክቸሮችን እንዴት አፕሎድ ማድረግ ይችላሉ፣ አሳይመንት እንዴት ኦንላይን መላክ ይችላሉ፣ እንደዚሁ ኤግዛም እንዴት ፕሪፐር ማድረግ ይችላሉ የሚሉት ስራዎች በጥቂቱ ናቸው። ሌላው ተማሪ ነው የሚጠቀመው። ተማሪው እንዴት ነው ይህን ፕላትፎርም መጠቀም የሚችለው? እንዴት ፈተናውን ኦንላይን መፈተን ይችላል? እንዴት አሳይመንቱን ኦንላይን መመለስ ይችላል? እንዴት ኮርስ ማቴሪያሎችን አክሰስ ማድረግ ይችላል? ቪዲዮ ሌክቸሮችን እንዴት ማግኘት ይችላል የሚሉትን በቀላሉ ማየት ይችላለን። ከዚህም ባለፈ የተለያዩ ፊቸሮች አሉ ማለት ነው። ይህ ሲስተም ተማሪዎች ሊሆን ይችላሉ፣ መምህራኖች ሊሆን ይችላሉ፣ የግል ፋይላቸውን ማስቀመጥ ይችላሉ። ፎርም ዲስከሽን ይኖረዋል፣ እንደዚሁ ቻቲንግ ይኖረዋል ማለት ነው። ሚስጥራዊ የሆነ ቻቲንግ አይደለም። ይህ ቻቲንግ ከፎርም ውስጥ ላሉ ተማሪ ከተማሪው መምህራን ከተማሪዎቹ ከራሱ ተማሪዎች ማለት ነው ጥያቄዎችን ሊጠይቁ ይችላሉ። ፈተና ቀን እንዲራዘም እንዲቀየር ከሆነ ሊጠይቁ ይችላሉ። የተለያዩ ያሎችን ቻትሮ መንገድ ይኖረዋል። በዛ ቻትሮም መጠቀም ይችላሉ ማለት ነው። በተጨማሪም ተማሪዎች አጠቃላይ የኮርስ ግሬዳቸውን ኦንላይን ቼክ ማድረግ ይችላሉ ፕላትፎርም ላይ። ነገር ግን መምህሩ በትክክል ይህንን ማርክ ወደ ሪጅስትራር ጠቃላ ገባው ይሄ ማርክ ትክክለኛ ማርክ ማለት አይችልም ማለት ነው። ምክንያቱም ይህ ሲስተም የፌስ ቱ ፌስ ወይም ቾክ ኤንድ ቦርድ ቲችንግ ለርኒንግን ሰፖርት የሚያደርግ እንጂ ግሬድ ሲስተም ወይምስራ የተያዘ ስላልሆነ ማለት ነው። በተለይ ኦንላይን ኤግዛም ላይ ምንድን ነው የተለያዩ ችግሮች ይፈጠራሉ። ተማሪ ኦንላይን ኤግዛም ከተፈተነ ቺት ማድረግ ይችላል እና ኳሊፊኬሽን ላይ በጣም ትልቅ ችግር ይፈጥራል የሚባል ነው። ችግሩ ዓለም አቀፍ ችግር ነው። ነገር ግን እንደ መፍትሄ የያዝ ነው አንደኛ ፈተናው ሰዓት ማኔጅ ማድረግ ነው። የፈተናውን ሰዓት ለምሳሌ አንድ ጥያቄ እስከ ሁለት ደቂቃ ማክሲመም በማድረግ እንደ ማክሲመም ፈተና። ሁለተኛው መምህሩ ራሱ ኮምፒውተር ላብ ላይ ተማሪዎች በሞባይል ላይ ሊሆን ይችላል፣ በኮምፒውተር በላፕቶፕ ሊሆን ይችላል፣ እዚያ ላይ ሆኖ መቆጣጠር አለበት። የሚያስቀረው ነገር ምንድን ነው? ፔፐር ፕሪንት ነው የሚያስቀረው። ነገር ግን ፎሎ አፕ ማድረግ አለበት። በዛ መሰረት ያንን ልንቆጣጠር እንችላለን ማለት ነው። ስለዚህ በመጀመሪያ ሎጊን የሚለውን ክሊክ እናደርጋለን። ለመግባት ሎጊን የሚለውን ክሊክ ካደረግን ዩዘር አካውንታችንን እናስገባለን፣ ፓስወርዳችን እናስገባለን። ተማሪዎች ዩዘር አጠቃላይ ተፈጥሮ አላለቀም። አካውንቱ ዩዘር ኔማቸው አርዩ ኦር አይዲያቸው ነው ማለት ነው። ስላሽን ትተው ስላሽ ሁለት ካለ ስላሽን ትተው ሌሎችን አጠቃላይ ያሉትን ካራክተሮች በሎወር ኬዝ ማስገባት ነው። ለምሳሌ አርዩ 03 17 12 ማለት ነው። ፓስወርዱ አንድ ለሶስት ዲፋውልቱ አንድ ለሶስት ይሆናል ማለት ነው። የመምህራኖች ፈርስት ኔማቸው ፕላስ ፓስወርድ አንድ ለሶስት ይሆናል ማለት ነው። ይህ ልክ ሎግን አድርገን የምናገኘው ፔጅ ነው። ይህ ዳሽቦርድ እንለዋለን። ይኛውን ማስፋት እንችላለን፣ ማድረግ እንችላለን። ሌላው ሳይት ሆም ነው። ሳይት ሆም ማለት አጠቃ
ሶርስ ሊል አዲያ